ጤና ይስጥልኝ አዲስ አበባ ወዳጆች፣ እንዴት ዋላችሁ? በጉጉስ ይተበቀ የነበረው የሙላለም ታከለ ወይ ደግሞ የሙሌ ሹሮራዬ ዛሬ በመነሻ ኢንተርቴንመንት በመነሻ ዩቲዩብ ተለቋል። እንደተበቀነው ዘፈኑ በጣም አሪፍ ዘፈን ነው። በደንብ ነው ቪዲዮ ክሊፕ የተሰራው። ይሄ ቪዲዮ ክሊፕ የተሰራው በሞይሳ ፒክቸርስ ነው። በጣም በጣም አሪፍ አርጎ ነው የሰራው። እኔ በበኩሌ ዜማውም ግጥሙም የቪዲዮ አሰራሩም በደንብ ተመችቶኛል። ሹሮራዬ ደግሞ የበለጠ ኢትዮጵያ ህዝብ ውስጥ ሲደርስ ምላሹን ደግሞ እናየዋለን። ነገር ግን እንደመጀመሪያ መስማቴ በጣም አሪፍ ነው። ዜማውም ግጥሙም እንደዛው ማለት ነው። እንግዲህ ባለፈውም እንዳስተዋወቅናችሁ ሹሮራዬ 100% ገቢውን ለሙላለም እንደሆነ መነሻ ኢንተርቴንመንት አሳውቋል። ሙሌን በተለያየ መንገድ በጎፈንድሚ ኢትዮጵያ ንግድ ባንክ ያልቻላችሁ ኢትዮጵያውያን ይሄንን ቪዲዮ ክሊፕ በመመልከት እንድትደግፉት እንግዲህ ሙሌም ጠይቋል፣ መነሻውም ጠይቋል። እና ዘፈኑ በጣም አሪፍ ነው። ግቡና አዩት መነሻ ኢንተርቴንመንት ላይ፣ መነሻ ዩቲዩብ ላይ ሊንኩን ከታች እናስቀምጣላችኋለን። እንግዲህ ደግማችሁ እዩት። ለጓደኞቻችሁ ለወዳጆቻችሁም ሼር አድርጉት ይሄንን ቪዲዮ ሙሌ የተሻለ ገቢ እንዲያገኝ ብዙ እንዲታይ ማለት ነው። በዚህ አጋጣሚ እንግዲህ ሙሌንም ማመስገን ፈልጋለሁ። በጣም መልካም ስራን እየሰራው ታክመስ ከመትመጣ ድረስ ማቆያ እንደሚሆን ባለሙሉ ተስፋ ነኝ። አይዞ በርታ ነው የምንለው። ሌላ በሙሌ ዙሪያ እንግዲህ ያለው ምንድነው በጎፈንድሚ አካውንቱ የሚሰበሰበው ብር መነሻ ዩቲዩብ መነሻ ኢንተርቴንመንት በከፈተው ማለት ነው። በአሁኑ ሰዓት ይሄንን ቪዲዮ ሰራ ወደ $35,000 የተጠጋ ነው። በጣም በጣም ደስ ይላል። እንግዲህ ይሄ ቢያንስ ለንቅለ ተከላው ይሆነዋል እና እንደዚሁም በንግድ ባንክ ተሰበሰባለ። አሁን ደግሞ የተለቀቀ ሙዚቃ አለ፣ እንደዚሁም ኮንሰርቱም ነበር። ለሙሌ እንግዲህ በጣም አሪፍ ነው፣ ለህክምና ይረዳዋል። እና ሹሮራዬ በዚህ መልኩ ተለቋል። ሙሌ እንግዲህ ታክሞ እስከሚመጣ ድረስ ሙዚቃ መስራት ስለማይችል ይሄንን ያጣጣመን እንጠብቀዋለን። እናንተም እንግዲህ አድምጡትና አስተያየታችሁን ስጡን ነው የምንለው። ለክሹሩሪየን ለጓደኞቻችሁ ማሳወቅ እስቲ ሪከርድ እንስበር። በተያዘ ዜና እንግዲህ አዲስ አበባ በአሁን ሰዓት በጣም አሸብርቃለች። መላው የኦሮሞ ህዝብ እንደዚሁም የኢትዮጵያ ህዝብ ወደ አዲስ አበባ እየገባ ነው። የኢሬቻ በዓል እንግዲህ እንደሰማነው ከሆነ እስከ 10 ሚሊዮን ሰው እንደሚያከብረው ነገ በአዲስ አበባ ሰምተናል። በጣም በጣም ነው ደስ የሚለው። አዲስ አበባ አሁን ሰዓት ያው ትንሽ አስቸጋሪው ነገር ምንድነው መኪና መንገድ በጣም ስለተዘጋጋ መኪና ተይዞ እንግዲህ የትራፊክ ጃም አለ በጣም እና መኪና የምትነዱ ሰዎች ዛሬ እንግዲህ ብዙ መንገዶች ተዘግተዋል። መረጃ ሳይኖራችሁ ከቤት ባትወጡ ጥሩ ነው። በተረፈ እንግዲህ ኢሬቻ እስካሁን በሰላም እየተከበረ ነው በአዲስ አበባ። ነገ ደግሞ ዋናው ፕሮግራም ይኖራል። ለመላ ኢትዮጵያውያን በሰላም በፍቅር ኢሬቻን አክብረው ፈጣሪያቸውን አመስግነው መላው የኢትዮጵያ ህዝብ፣ መላው የኦሮሞ ህዝብ ነገ እንግዲህ እስከ ነገ ድረስ ኢሬቻውን አክብሮ እሁድ ደግሞ ሆራ አርሴዲ ወደ ቢሾፍቱ ደግሞ ተመቶ እሁድ ዕለት ደግሞ በቢሾፍቱ እንደዚሁ ኢሬቻ ይከበራል። ለመላው የኦሮሞ ህዝብ እንደዚሁም ለኢትዮጵያ ህዝብ እንኳን ለኢሬቻ በዓል አደረሳችሁ እንላለን። በእኔም ስም በአዲስ አበባም ስም አመት በዓሉ የሰላም የፍቅር እንዲሁም የምንተባበርበት ከጥፋታችን የምንማርበት ሁሉን ነገራቻችለን ያለፈው መጥፎ ታሪካችንን ትተን ወደፊት ብቻ ይዘውን የሚሄዱን ነገሮችን ይዘን የምናሳልፍበት ጊዜ እንዲሆን እመኛለሁኝ። ብዙ ፈረሰኞች አይቻለሁ፣ እንደዚሁም በጣም ታዋቂ ሰዎች አይቻለሁኝ እና በጣም ደስ ይላል። ይህን ልንነግራችሁ የመጣ ነው። ሼር፣ ሰብስክራይብ፣ ላይክ አድርጉን። አዲስ አበቶች ነን። በያላችሁበት መልካሙን ሁሉ እንመኛለን። ቻው።